ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች በያላችሁበት ሰላምና ጤና እየተመኘው ሀገራችንን ሰላም ያደርግልን እያልኩኝ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እሱም እንግዲህ እንደምታዩት ቤት ነው ማለት ነው። 500 ካሬ ላይ ያረፈ ቤት ሽያጭ ማለት ነው። የቦታው ስፋት 500 ካሬ ሜትር፣ ዋጋው 6.5 ሚሊየን ውስጥ ያው ድርድር አለው። አድራሻ ድኮም ከተማ ለዋና መንገድ ቅርብ ላይ ያለው ቆንጆ ቦታ፣ ከአምስት ክፍል ሰርቪስ ቤት ያለው፣ ሰርቪሱን በጥሩ ሁኔታ የተሰራ ኮርኒስ፣ ፍሪም፣ ቻክ፣ በር ያለቀለት፣ ተከራይ ገቢ የሚያወጣ ቀሪው ቦታ ከፈለጉ ለመሸጥ መናፈሻ ለማድረግ ተጨማሪ ግንባታ ለመገንባት ለፈለጉት አገልግሎት የሚሆን ህጋዊ ካርታ ያለው ውሃ፣ መብራት፣ የከብከብ እና ደግሞ ተጨማሪ ፎቶ ከፈለጋችሁ ወደ ቴሌግራም መምጣት ትችላላችሁ። እዛ ላይ ቴሌግራም ላይ እለቃለሁ ማለት ነው። ይሄኛው ፎቶ ይሄኛው ራሱ ቪዲዮ ላይ ያለ ሆነው እናንተ ደግሞ ዙም አድርጋችሁ በደንብ ማየት ከፈለጋችሁ ቴሌግራም ላይ እለቅላችኋለሁ ማለት ነው። በጣም የሚያምር ግቢ ነው፣ የሚያምር ቤት ነው። ገዝታችሁ እንኳን ማከራየት ትችላላችሁ። በጣም ነው የሚያምረው። እንግዲህ ብሩ ተወደደ እንዳትሉ ድርድር አለው ማለት ነው። እንግዲህ መልካም እድል እመኝላችኋለሁ። የመዳም ቅመሞች ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ቀሪውን ደግሞ አብራችሁ ቆዩ ማለት ነው። Thank you.